የአምባሳደር ልብስ ስፌት ያስገነባውን አዲሱን የገበያ ማዕከል ስራ አስጀምሯል። አምባሳደር ልብስ ስፌት ንግድ ኃላፊነት ወተወሰነ የግል ማህበር ባረዳ ክፍለ ከተማ ወረዳ 9 ከፓርላማ ፊት ለፊት ያስገነባውን አዲሱን የገበያ ማዕከል ስራ አስጀምሯል። በውስጡ ከ87 በላይ ሱቆች ያሉት ገበያ ማዕከሉ የአዋቂና ህፃናት አልባሳት፣ የስጦታ እቃዎች፣ ዘመናዊ ስፖርት ትጥቅ አቅራቢዎች፣ ካፌዎች፣ ሬስቶራንቶች፣ ባንኮች፣ ፉድ ኮርቶች፣ ጌም ዞኖች አካቶ የያዘና በአንድ ጊዜ ከ120 በላይ ተሽከርካሪዎችን ማቆም የሚያስችል የመኪና ማቆሚያ ቦታ አለውም ተብሏል። አምባሳደር ሞል በግንባታ ወቅት 500 በላይ ለሚሆኑ ዜጎች ጊዜያዊ የስራ እድልን የፈጠረ ሲሆን ህንፃው ተጠናቆ አገልግሎት መስጠት ከጀመረም በኋላ ከ200 በላይ ለሚሆኑ ሰዎች ቋሚ የስራ እድልን ፈጥሯል ተብሏል። ከ40 ዓመታት በፊት በ1974 ዓ.ም በአንድ የልብስ ስፌት ማሽንና በ3000 ብር ካፒታል ስራ እንደጀመረ የሚነገርለት አምባሳደር ልብስ ስፌት አሁን ላይ የተለያዩ እህት ድርጅቶችን ያፈራ ትልቅ ተቋም ወደ መሆን ተሸጋግሯል።